ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ የማሳያችሁ ምንድን ነው? አንድ አፕሊኬሽን ነው። ዋች አወር ለመሙላት ያገለግለናል። የአፕሊኬሽን መልቲቪው ብሮዘር ይባላል። በስድስት በአራት በሁለት በሶስት አድርጎ ከፋፍሎ ያጫወትልናል። አንድ ቪዲዮ ስድስት ቦታ ታብ ከፋፍሎ ያጫወትልናል። እስከ አራት እስከ ሶስት ሁለትም ድረስ ያጫወትልናል። ይሄ አፕሊኬሽን እና ሰዓት ለመሙላት ያገለግለናል። አሁን ይህንን አፕሊኬሽን ለማውረድ ማለት ነው ከፕሌይ ስቶር ላይ ነው የምታወርዱት። ከፕሌይ ስቶር ላይ እንዴት እንደሚወርድ ምናምን አሳያችኋለሁ። አሁን የኔ ላጥፋው እና አንስቶል ላድርገው። አሁን እሺ፣ አንስቶል አድርጌዋለሁ። አሁን ቀጥታ ፕሌይ ስቶር ላይ ትሄዱና አንዚያ ትመጡና መልቲ ቪው መልቲ ቪው ብሮዘር እንደዚህ ብላችሁ ትጽፉና ሰርች ታረጉታላችሁ። ያው እዚህ ጋር ይታያችኋል አይደል? እዚህ ጋር መልቲ ቪው ብሮዘር እሷን ትነኳታላችሁ። ከዛ በኋላ ያው እንደዚህ ዳውንሎድ እስከሚያደርግ እንጠብቀዋለን። እዛ ኦፕን አድርገው የሚለው እዛ። አሁን ይኸውና እንግዲህ ጭነናል። አሁን ኢንስቶል አድርገውልናል። አሁን ምንድን ነው የምናደርገው? እንከፍተዋለን አፑን። ያሁን አራት ቦታ ነው ከፍሎ ያመጣልን አፑን። አራት ቦታ ነው ከፍሎ ያመጣልን። እሺ፣ እናንተ አሁን ስድስት ቦታ ምናምን እንዴት እንደምታደርጉ እዚህ ያሳያቸው። ልችን ትነኳትና እዚህ የሆነ ቦታ የነካሁት እዚህ በስተግራ በኩል ከላይ ማለት ነው፣ በስተግራ በኩል ሶስት መስመሯን እሷን ትነካታላችሁ። አሁን ስድስት ቦታ ለማለት ይኸው ሲክስ፣ እችን ስነኳት ስድስት ቦታ ያደርግላችኋል። ሶስት ቦታ ከፈለጋችሁ ይኸው ሶስት ቦታ እንደዚህ ያደርግላችኋል። እናንተ እንደፈለጋችሁ ስድስትም በቃ ሶስትም ምናምን ማድረግ ትችላላችሁ፣ እንደፈለጋችሁ ማለት ነው። የፈለጋችሁትን ማድረግ ትችላላችሁ። ሁለትም ያው ሁለት እንደዚህ ማድረግ ትችላላችሁ፣ ደስ እንዳላችሁ ነው። ይህንን እንደዚህ ካደረግ አሁን ለምሳሌ እሺ፣ አራት ቦታ አድርጌው ላሳያችሁ። አራት ቦታ አድርጌ ላሳያችሁ። ምንድን ነው ልክ መጀመሪያ እንደዚህ ከመጣላችሁ በኋላ እዚህ ጋር ሰርች የምትለው ቦታ ጋር ዩቲዩብ .com ብላችሁ ትጽፋላችሁ። ከዛ ሰርች እዚህ ጋም እንደዛው ተመሳሳይ ዩቲዩብ .com ብላችሁ እዚህ ጋም ዩቲዩብ .com ከዛ እዚህ ጋር ዩቲዩብ .com እንደዚህ ብላችሁ ሰርች ታደርጉና ቺ ዩቲዩብ ዩቲዩብ የሚሉትን ትነኳል። ይህንን አሁን ነካችሁ። አሁን እንደዚህ ከመጣላችሁ በኋላ ምንድን ነው የምታደርጉት? እዚህ ጋ አሁን የእናንተ ስም እዚህ ሰርች ባር ይታያችኋል። ሰርቹ እሷ ላይ የእናንተ ስም ታስገባላችሁ፣ የቻናላችሁን ስም። እኔ አሁን ለምሳሌ ሌላኛው ትርፍ አካውንቴን ጽፌ ላሳያችሁ። ይህ እንደዚህ ብዬ ጽፋለሁ። ከዛ ጎለዋል እንደዚህ የራሳችሁን ስም ሰርችን ሁለቱም ቦታ ጋር እንደዚህ እያደርጋችሁ አራቱም ቦታ አራት ቦታ ስትከፍሉ አራቱም ቦታ ጋር ሰርች ማድረግ ነው የራሳችሁን።
እንደዚህ ብላችሁ ሰርች ታረጋላችሁ። አሁን ይሄ መጣላችሁ። ይሄ ከመጣላችሁ ምንድነው የምታረጉት? እዚህ ጋር የፕሮፋይላችሁን ትጫናላችሁ። ፕሮፋይላችሁን ትጫናላችሁ። እዚህ ጋር ሰብስክራይበር ምናምን እንዳታረጉ እሺ። ሰብስክራይብ ምናምን ምንም እንዳትነኩ እናንተ። እዚህ ጋር ዋች አወር ለመጀመር ስለሆነ እዚህ ጋር ቪዲዮ የሚለውን ትነኩታላችሁ። ቪዲዮ ላይ ገብታችሁ ማጫወት የምትፈልጉትን ቪዲዮ ትመርጣላችሁ ማለት ነው። እኔ አሁን ለምሳሌ ይህንን 15 ደቂቃውን ልክፈተው። ይህንን 15 ደቂቃውን ከፈትኩት ላይክን ምናምን እንዳትረ እንደዚያ ሁሉንም ትከፍታላችሁ ሁሉንም ከፍታችሁ ከጨረሳችሁ በኋላ እቺ የፕላስ ምልክቷ ማለት ነው ድምፅ ለቀንስ። ሁሉንም ከከፈታችሁ በኋላ እቺ የፕላስ ምልክቷን ትጫናላችሁ። የፕላስ ምልክቷን ትጫኑና እቺ አረንጓዴ ትታያላችሁ፣ ይታያችኋል። አረንጓዴውን ትጫኑታላችሁ። አረንጓዴው ስትጫኑ እንዳለ እንደ አዲስ ይከፍትላችኋል ማለት ነው። እንደ አዲስ ይከፍትላችኋል ሁሉንም። ከዛ በኋላ ያጫውትላችኋል ማለት ነው። ሁሉንም በአንድ ጊዜ ከፍቶ እንደዚህ ያጫውትላችኋል። አሁን ይሄ የአስራ አምስት ደቂቃ ቪዲዮ ስለሆነ ሁሉንም ከፍቶ ያጫውትላቸዋል። ከ15 ደቂቃ በኋላ ተመልሼ እንዴት እንደሆነ አሳያቸዋል። 15 ደቂቃ ሲደርስ ካቆመ በኋላ እንዴት እንደምታስጀምሩት አሳያቸዋል። እሺ፣ ከ15 ደቂቃ በኋላ መልሳለሁ። አያችሁት አይደለ? አሁን እንደተመለከታችሁት ነው። ሁሉንም አጫውቶ ጨርሷል። አሁን እናንተ ድጋሚ ለመክፈት ስታስቡ አሁን ይሄ አሁን 15 ደቂቃ ቪዲዮ ነው። በ15 ደቂቃ ስንት አጫወተ ማለት ነው? አንድ ሰዓት አጫወተላችሁ ማለት ነው። በአራት ቦታ ከፍላችሁት። በስድስት ቦታ ደግሞ ብትከፍሉት ስንት ነው የሚያደርግላችሁ የነበረው? በስድስት ቦታ ደግሞ ሲሆን 90 ደቂቃ ማለት ነው የሚሆንላችሁ ስድስት ብትከፍቱት እና ስድስት አብት ከፍቱት እንደዚህ ነበር የሚሆነው። ድጋሚ ሆኑ የፕላስ ምልክቷን ትጫንና ማለት ነው እች ጋር እዚህ ጋር የፕላስ ምልክቷ አለቻ። ድጋሚ ማስጀመር ትችላላችሁ። እንደዚህ እያደረጋችሁ ማጫወት ብቻ ነው እናንተ የሚጠበቅባችሁ። እንደዚህ እያደረጋችሁ ዝም ብላችሁ ሲያልቅ እቺን ፕላሷን እየነካችሁ እቺ አረንጓዴውን ትነካታላችሁ፣ ያጫውታል። ጨርሶ ሲመጣ ድጋሚ እንደዚህ እያደረጋችሁ ሰዓታችሁ መምላት ትችላል። ሰዓታችሁ እየጨመረ ወደ በኋላ ማለት ነው። ከግማሽ ሰዓት ከጠዋት ለምሳሌ ብትከፍቱት ውጤቱን ለማየት ከስድስት ሰዓት በኋላ ወይ ከአምስት ሰዓት በኋላ ገብታችሁ ዩቲዩብ ስቱዲዮ ላይ ምናምን ስታዩት ቪውም ጨምሯል፣ ሰዓቱም ይጨምርላችኋል። እንደዛ ማለት ነው። በእንደዚህ ሰዓታችሁ ማሳደግ ያው በቃ እንደምታዩት እንደዚህ ሰዓታችሁን ታሳድጋላችሁ። ምንም የሚከብድ ነገር የለም። እሺ፣ ምንም የሚከብድ ነገር የለም። እንደዚህ እያጫወታችሁ በየተወሰነ ጊዜ ማለት ነው፣ ፍሪ በምትሆኑ ጊዜ፣ በየተወሰነ ጊዜ ላይቭ በማትገቡ ጊዜ ምናምን ነገር እንደዚህ እያደረጋችሁ ዋች አወራችሁን ማሳደግ ትችላላችሁ። ቪዲዮን ከወደዳችሁት ላይክ አድርጉልኝ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉልኝ። ለሁሉም እንዲደርስ ሁላችሁም ሼር አድርጉት። ያልገባችሁ ጥያቄ ካለ በኮሜንት ጠይቁኝ፣ ወይም እንድሰራላችሁ የምትፈልጉት ቪዲዮ ካለ ማለት ነው፣ እንድሰራላችሁ የምትፈልጉት ነገር ካለ በኮሜንት ጠይቁኝ። በሌላ ስራ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው።